መምራት እንድንችል ኢህአዴግ ሲያግዘ ነው የነበረው ማለት ነው። ኢህአዴግ ድርጅት ሲያግዘ ነው የነበረው ማለት ነው። በዚህ ተሳስተቻል። በዚህ በቃ ምክር ስራ ሲሰጡ ነበር ኢህአዴግ በተለይ የልማት ቦርዱ ሲያግዘ ነው የነበረው። ሲኩሪቲ ኮንሰሉ ሲያግዘ ነው የነበረው። ሲኩሪቲ ኮንሰል ልማት ቦርድ ሲያግዘ ነው የነበረው። በግልም በመዋቅርም ሲያግዙ ነበር ኢህአዴግ። አሁንም ይገዛው ያስፈልገናል። በዛ ላይ ደግሞ ሲስተም ተሰራም አይደለም ሲስተም የሰራም እንደ ግለሰብ እኔ እንደ ብሔረሰብ አይደለም እንደ ድርጅትም አይደለም እንደ ግል ከኢህአዴግ አቅጣጫ ውጪ ከኢህአዴግ አላማዎቹና እሴቶቹ ውጪ በግለሰብ ደረጃ ሲሰራ የነበረ ስህተቶች አለ። ጣልቃ ገብነት ሲሰራ የነበረ ነገር አለ። ጣልቃ መግባት ለምሳሌ ባለፈው የኢንሳ ቢሮ ገብንቻለ ሄጃለ ኢንሳ ቢሮ የደህንነት ቢሮ ማንንም ኢትዮጵያ ሰው ይፈራል እንጂ ወደሱም አይሸናል። ቢሮም አይታወቅ ቢሮም የት እንዳለ አይታወቅ። እኔ ግን ባለፈው ሄጃለ አሁን ሰላም ለህዝብ የሚያገለግል ቢሮ ስለሆነ ህዝብን የሚያስፈራራ ቢሮ ሳይሆን ለህዝብን የሚጠቅም ቢሮ በመሆኑ ገብቻለ። 10 አመት ነው የገባው ያን ክልል ርዕሰ መስተዳድር ሆኜ መግባት ቀርቶ ብዙ ችግሮች እንደነበረ ማለም ይታወቃል ማለት ነው። ባለፈው ግን ሰጋው እኔ ብዙ ነገር ላይ ተማርኩ። የቢሮ ኃላፊ የነበረው አቶ ጌታች ምን ያህል ለራሱ እንደሚያስብ ሰልፊሽ ነው ላይ ሁሉም አገር ይጀለው አውሮፓም አሜሪካም ኤዥያም ባለው እንደዛ አይነት ቢሮ ታይቶ አይታወቅ ታይቶ አይታወቅ የለለ ቢሮ ነው የሰራው። ግን እሱ ለሰው ሙስና ስለሙስና ስናገር ሲለከፍ ነው የነበረው ማለት ነው። ቢሮ ብቻ ይግርዛል የሰው ይሆን ማለት ነው። ሌላ አና አንድ ጥያቄ አለ። አንደኛ ይሄን ቢሮ ለሚሰራ ትክክለኛ ሰው ከነበረ ይሄን ቢሮ ደሃ ሀገር ይሄ ቢሮ ይሰራል ባለ ደሃ ሀገር ይሄ ቢሮ ይሰራል አይቻለው ቢሮ እኔ ስንት አመት ተከልክለን አሁን ነው ለህዝብ ክፍት ይሆነው ያየነው ማለት ነው። 27 አመት ሚዲያ ምን ስለሆነ ነው የአሜሪካ ሲአይኤ እኮ ሐላፊው ይታያል በየቀኑ መግለጫ ይሰጣል። የአሜሪካ ሲአይኤ ሲሰጥ ነው የነበረው። እሱ ለምንድን ነው ከሚዲያ የሚደበቀው? ከሰው የተሻለ ነው ከሰው አቅም ስላለ ነው ተንኮል ሲታሰብበት የነበረ ቢሮ ነው ብዬ ነው። ግን ቢሮ በሙሉ አይደለም ሰባት ነው። አንድ ግን ሄዱ ተንኮል ብቻ መወነጀል ብቻ ሰው መወንጀል ብቻ ሲሰራ እንደነበረ ማቆም ማለት ነው። በዛ ምክንያት በእኛ ላይ ምን ሰርቶ ነው የነበረ? እኔ ስለሌላው ነው በእኛ ክልል ብቻ ማንንም ይሐድድ ማንንም አመራር የማያቆው እኛን ጣልቃ ገብቶ የክልሉ ርዕሰ መስተዳድር ራሱ አዲስ አበባ እየሾመ ካቢኔውን በሙሉ አዲስ አበባ ቁጭ አርቆ ከለላ ሰጥቶ ህግ ወጥ ሰዎችን አዲስ አበባ ሰብስቦ ሰው የገደለ እንዲያስ ቢጠየቁ አይሰጥም። የዘረፈን ሁሉም እሱ ጋር ነው የነበረው ማለት ነው። ሁሉም ከክልሉ በሙስና የተባረሩ በሙሉ ጌታቸው አሰፋ ጋር ነው የሚሄደው። የሰረቀ በሙሉ እሱ ጋር ነው የሚሄደው። አዲስ አበባ የክልሉን የኢሶዲፓ ህጋዊ ድርጅት ኢህአዴግ አመራሮቹ ባይገቡ ኖሮ ኢህአዴግ አመራሮቹ እንብ ባይኖሩ ህግወጥ ስራ ሲሰራ ኢህአዴግ ከፍተኛ አመራር ሲመጣቀስ ፈልገው አመራሮቹ ኖ ባይኖሩ ህግወጥ ስራ የነበረ አዲስ አበባ የኢሶዲፓ ስብሰባ አዲስ አበባ እንዲደረግ እከለ ርዕሰ መስተዳድር እንዲደረግ ራሱ ሾሞ ካቢኔው አሁንም ከሱ ጋር ሆኖ ነው እሱ የተባረረው። ካቢኔው እሱ ጋር ሆኖ ነው እሱ የጠፋው ማለት ነው የተባረረው ማለት ነው። ስለዚህ እኔ ይሄ ነገር ለኢህአዴግ አመራር ያልገለስኩ ያልነገርኩት ሰው የለም። አብዲ አሁን የተናገረው የሚለኝ ሰው የለም። አብዲ አሁን ነው የተናገረ ከተባረረ በኋላ ነው የተናገረው ካለ ማንንም ሰው ያውቃል። ማንንም ኢህአዴግ ከፍተኛና የሲሲዩ አባላት በሙሉ ያውቃሉ። እዛም የሱ ሲተት እኔ ያንን ፊት ሆነ ነገርኩት እንድ ጣልቃ የገባብን መሆኑን ደሞ ባካቹ ብዬ ደሞ ያልጨውኩት ሰው የለም ለኢህአዴግ አመራር ከጠቅላይ ሚኒስትሩ ጀምሮ ያ
ባካችሁ ይሄ ሰው የጣልቃ የገባብን ነው ከልክሉልኝ በቃ ያከፋፈለን ነው ጣልቃ የገባ ያከፋፈለን ነው ቢያላልኩት አመራር እከለይ በለኝ በቃ ለሁሉም አቤት ይያለኝ ራሱ ብቻ ነው ትክክል በቃ እኔ እዚ ላይ ማንንም ህገልጾ የኢትዮጵያ ህዝብ እንደዋቅልን ፈልገው ተሳስተል ብዬ ከተናገርኩ በኋላ ተወረረን ወረራ ክልሉን በማከፋፈል ወረራ ነው የሚያቆባለው ለምሳሌ እዚ ላይ መጠቀስ ይችላል ህዳር 29 2006 ላይ ጠቅላይ ሚኒስትሩ እንዳይመጣ ሶማሌ ክልል ብሎ ያለ ሰው ነው ማለት እና ምን ለማለት ይፈልጋል እኔ እኛ ላይ ሲደርሰን የነበረ ችግሮች አንዱ በግለሰብ ደረጃ ኢህአዴግ አመራር ሁሉ ገርሞት ይሄ ነገር ስህተት ነው እያሉ ስህተት የማይቀበል ሰው መሆኑ ነው እኔ እንደግሉ ነው የምናገረው ይሄ ሰውዬ እና የሱን አሳሳስ የሚቀበል ሰው ካለም ስህተተኞች ነው ብዬ ነው የማምነው ማለት ነው አደጋ ብዬ ነው የማምነው ለዚህ ለውጥ ደግሞ እንቅፋት ይሆናል ብዬ ነው የምገምተው ማለት ነው ይሄ ነው የምናገረው ነበር እንደ ግለሰብ መንግስት መስርቶ የሶማሌ ክልል ጣልቃ ገብቶ በረሰንት አንተነ ንክትል በረሰንት አንተነ ራሱ ይዘው አዲስ አበባ የሾመ በመኪና ወደ ሶማሌ ክልል ስልጣን እንዲረከቡ ሲያረግ የነበረ ሰው መሆኑን ማንንም ሰው ያውቃል ማንንም ሰው ግን ይሄን ስህተት ነው ሲል የነበረ ኢህአዴግ አመራሮች አሉ ስህተት ነው አሰራር አይደለም ሲሉ የነበረ ኢህአዴግ ባራቱም ድርጅት ውስጥ ያሉ ባራቱም የብሔራዊ ድርጅት ውስጥ ያሉ ይሄን ሲቃወሙ የነበሩ ኢህአዴግ አመራሮች አሉ ስህተት ነው ብለው ሲሉ ነበር ግን በሌላ በኩል ደግሞ ይፈራል እነሱ ለማናገር እኔ መናገር የምፈልገው በጣም ይፈራል በጣም ከሱ የበለጠ መጥፎ ግን የለም ነው እኛ ሰው ነን እንሳሳታለን ስህተታችን እናምናለን ተጠርነታችንን ደግሞ ለህዝባችን ነው ለአላህችን ነው ብለን እናምናለን ስህተትም የሰራነው ስህተትም ተምረን ይቅርታ ማስተካከል ዝግጁ ነን ማለት ነው ነገር ግን ተጠርነቱ ለአላህ ያልሆነ ተጠርነቱ ለህዝብ ያልሆነ ተጠርነቱ ለድርጅት ያልሆነ ግለሰቦች አሉ በህግ ውስጥ አንደኛ ጌታቸው አሰፋ ይሄ ነው ምለው እኔ ይሄን ስናገር ጌታቸው አሰፋ በግሉ ነው የሚናገረው ከሌላ ሰው በደምሪያ ልናገር የደረሰኝ ስለማያውቀው ነው በኢህአዴግ ውስጥ አራቱም ድርጅቶች ብሔራዊ ድርጅቶች እባካችሁ ይሄ ሰውዬ ጣልቃ የገባ ነው ከልክላለሁ ያላልኩት ሰው የለም እንደ ክልልም ያልጨፍ ነው የለም ማንም ሰው ሰው ግን ተው ይሻል ማንም ሰው አላህ ነው የሚያውቀው ብዙ ሰው ነገር ያለው አሁንም አዲስ አበባ ኃይል አድራጅተው ቁጭ ያለው ሌላ ትርጉም እየሰጠ ነው ለአሁን ሌላ ትርጉም እየሰጠ ነው ለማንም ሰው የሚነግረው ህግወጥ ኃይል የተደራጀ ግሩ ኃይል አድራጃቸው ጌታቸው አሰፋ ነው እንጂ ሌላ ሰው አላደራጀም ይሄን ልታውቁ ነው ፈልጋለሁ ማለት ሌላ ሰው አላደራጀም ራሱ ነው ያደራጀው ይሄ ደግሞ ማን ነው ኢህአዴግ ሲሲ ምስክር ነው የሶማሌ ክልል ህዝብ ምስክር ነው ያውቃል ሌሎቹ ላያውቁ ይችላሉ ግን የሶማሌ ክልል ህዝብ በደንብ ያውቃል ከረባት ለብሶ እኔ ጋር መጣ በረስንት ተደረጋለ ብሎ ማለት ከአዲስ አበባ መጣ ራሱ ጌታቸው ያደረገው ከረባት ለብሶ መጣ ማለት ይሄ የነበረ ነገር ነው ማለት ይቅር እንባባል ከሆነ ይሄም ይቅር እንባባል ይሄ ሁሉም ሰው ሁሉም ነገር ይቅር እንባባል ይዩጣ በቃ ይቅር እንባባል ትክክል ነው አፍናለሁ በቃ ሰው ነው ሰው ይሳሳታል በቃ አልሳሳትም ያለ ከሆነ ሰይጣን ነው ማለት ነው ሰይጣን ነው የማይሳሳት ስህተቱ የማይቀበለው ሰይጣን ነው ማለት ነው ይሄን ማለት ነው እና እኔ የዚህ የለውጥ ጉዞ አምናለሁ ነው እንደውም ያምነው አገሪቱ በመፈረስ ላይ እያለች አፍ ላይ ደርሳ መፍረስ ላይ ነው የተመለሰችው ይሄ ነው እዚህ የተመለሰችው ይሄ ማለት ግልጽ ነው የምናገረው አልጨምርም አትቀነስም ራራር ተምርቲ ዳምባር ሰንሃቲያ ኒሪ ፈሲሎ ነራጅን ተገኝቷል 2013 ነው የመጀመሪያ ስምነት የገባው ወሁለት 2014 ደግሞ እንደ አውሮፓ አቆጣጠር ወደ ቦታውን ሄዶ ተረከቡ 2016 ደግሞ ቹላይ 2016 የነዳጅ ጉድጓድ መቆፈር ጀመረ 2018 ሰኔ 21 ደግሞ ተመረቀ ይሄ
ኢትዮጵያ የመጀመሪያው የአፍሪካ ቀንድ የነዳጅ ያመረተች ሀገር ሆኖ ተገኝቷል ማለት ነው። ይሄ ደግሞ የክልሉ እና ኦይል አንጋዙ ያው ከማለት ነው። የክልሉ ኦይል አንጋዝ በአዲስ ያው በአገሪቱ ኢኮኖሚ ላይ ተደምሯል ማለት ነው። አመሰግናለሁ።